ተማሪዎች እንደምን አላችሁ? በዚህ ቪዲዮ ሩልስ ኦፍ ትራንስፎርሜሽን ፎር ኢኩዌሽን አብረን እንመለከታለን። እስቲ አብረን እንከታተል። The following are basic rules of equality, which in bracket this is the sign of equation, that are used to get equivalent equations in solving a given equation. And equation ቢሰጣችሁ በዛ ውስጥ ያሉ ቫሪያብሎች አሉ የማይታወቁ። ፎር ኤግዛምፕል ለምሳሌ 2x plus 3 which is equal to 13 ቢሆን እንደዚህ አይነት ሊኒየር ኢኩዌሽን ቢሰጣችሁ how you know the value of x አይታወቅም። so xን እንዴት ነው ልታውቁ የምትችሉት? ለምሳሌ x which is equal to unknown x የማይታወቅ ቢሆን እንዴት ነው ልታውቁ የምትችሉት? so በዚህ ኬዝ you have to know the rules of transformation for equation። ይህንን ማወቅ ይጠበቅባቸዋል ማለት ነው። ይህንን ስታውቁት easily እዚህ ጋር ያሉ ቁጥሮችን rearrange በማድረግ በትራንስፎርሜሽን ህግ ቦታውን በመቀያየር easily xን ማወቅ ትችላላችሁ። x በሌፍት ሃንድ ሳይድ ተቀምጦ then የሆነ ቁጥር በዚህ በኩል ይሆናል ማለት ነው። ለምሳሌ by default እዚህ ጋር assume the value of x is 5 ብትወስዱ 5 times 2 ስንት ይሆናል? 10 ይሆናል። 10 ሲደመር 3 13 ይሆናል። 13 so እዚህ ጋር ካለው ጋር አይመጣም ማለት ነው። so እንዴት ነው ልታውቁ የምትችሉት? so ኦርደር ማድረግ አለባችሁ ማለት ነው። so for any rational number rule number 1 ላይ የመጀመሪያው rule for all rational numbers a b and c ሶስት rational numbers ቢኖሩ rational number ምን እንደሆነ ከዚህ በፊት አይተናል። ሶስቱም rational number ቢሆኑ a ላይ if an equation a which is equal to 1 ቢሆን a which is equal to b ቢሆን a እና b እኩል ቢሆኑ ያ ማለት በዚህ ሳይድ ያለ ቁጥር እና በዚህ ሳይድ ያለ ቁጥር እኩል ቢሆኑ then a plus c which is equal to b plus c so a እና b እኩል ከነበሩ cን a ላይ ብንጨምርና cን b ላይ ብንጨምር አሁንም ሁለቱም እኩል ናቸው ማለት ነው። ሁለቱም እኩል ናቸው is true for any rational number c ለየትኛውም rational number እኩል ነው የሚሆነው ማለት ነው። for example አንድ ለምሳሌ 4 እኩል ይሆናል 4 ቢሆን ቀላሉ ታች ደግሞ በሁለቱም ሳይድ የሆነ የፈለግነውን ቁጥር ብንደምርበት 4 ሲደመር 100 እኩል ይሆናል 4 ሲደመር 100 so በሁለቱም ሳይድ 104 which is equal to 104 ይሆናል ማለት እንዴት ነው? a እና b አቱም a ይሄ ቢሆን a b ቢሆን ቀድሞውኑ እኩል ከነበሩ c የሚባል ቁጥር በa ላይ በb ላይ ብንደምርበት a plus c እና b plus c እኩል ይሆናሉ ማለት ነው። so ይሄ አንደኛው ህግ ነው። so ለምሳሌ ማይነስ ሊሆን ይችላል ብንቀንሰው cን ከa ብንቀንሰው ለምሳሌ b ላይ ምን ይላል? if an equation a which is equal to b a እና b equal ከሆኑ is true then a minus c which is equal to b minus c ከa ላይ 3 ብንቀንስ cን ብንቀንስ እና ከb ላይ cን ብንቀንስ is true for any rational number። ለምሳሌ እዚህ ጋር 2x plus 3 which is equal to 10 እችን 3ን ለማጥፋት በዚህ ሳይድ ለማጥፋት 3 ብንቀንስበት በዚህ በኩልም እኩል 3 እንቀንሳለን ማለት ነው። ያ ማለት አሁን የሚመጣ ሪዛልት ተመሳሳይ ነው የሚሆነው ማለት ነው። for example ይሄኛው 2x plus 3 ነበረ then minus 3 which is equal to 10 minus 3 so በሁለቱም ዳይሬክሽን በሁለቱም ሳይድ 3 ቀንሰናል። በዚህ በኩልም 3 ቀንሰናል። so አሁንም ሁለቱም እኩል ናቸው። በዚህ ሳይድ ያለና
በዚህ በኩል ያለው እኩል ነው የሚሆነው ማለት ነው። ሶ በዚህ በኩል ምን ይቀራል? 3 ሲቀነስ 0 ከሆነ 2x ብቻውን ይቀራል ነው ወይም ፕላስ 0 2x ፕላስ 0 which is equal to 7 ይሆናል ማለት ነው። 2x ፕላስ 0 which is equal to 7 10 ሲቀነስ 3 7 ነው። ሶ አሁንም ወደ ማልቲፕሊኬሽን ህግ እንሄዳለን። ለምሳሌ 0 ብንደምርበትም ቦታ ይይዛል እንጂ ምንም ለውጥ አያመጣም። እኔ ራሽናል ነምበር ላይ 0 ብንጨምርበት ያ ቁጥር ራሱ ነው የሚሆነው እንጂ አንሰሩ አይጨምርም። 2x አሁን x ብቻውን እንዲቀር ነው አላማችን። ስለዚህ በሁለቱም ዳይሬክሽን ለምሳሌ እዚህ ጋር የነበረን 4 እና 4 አስዩም ለሁለት ብናካፍል 2 ይሆናል 2 ይሆናል። 4ን ለ2 4ን አሁንም ለ2 ብናደርገው አንሰራችን 2 በዚህ በኩል 2 በዚህ በኩል ሶ ምንም ልዩነት አያመጣም ማለት። ስለዚህ ለምሳሌ x ብቻውን እንዲቀር ከፈለግን ሲካፈል ለ2 በዚህ በኩል ካለን በዚህም በኩል ለ2 እናካፍላለን። ሶ በዚህ ኬዝ 2 ሲካፈል ለ2 1 ይሆናል። ሶ የሚቀረን በሌፍት ሳይድ 1x ብቻ ይቀራል ማለት which is equal to 7 ለ2 ማለት ነው። 7 ለ2 which is equal to 3.5 እንደማለት ነው። Okay, so rule number one for any rational number a, b and c rational number ቢሆኑ ሶስቱ a እና b እኩል ከሆኑ በa ላይ b ብንደምር እና በb ላይ b ብንደምር ተመሳሳይ ሪዛልት እናገኛለን። ወይም c ማይነስ ብናደርግበት በሁለቱም ዳይሬክሽን የምናገኘው አሁንም እኩል ናቸው ማለት እኩል ናቸው። ሶ ይሄን ሩል ትይዛላችሁ ማለት ነው። ኦኬ ሶ እዚህ ጋር ዲያግራም አለ። ዲያግራሙ ላይ በሁለቱም ዳይሬክሽን ባላንሱ ላይ ሚዛን ላይ 60 ኪሎ ግራም የሚመዝን እቃ አለ። በዚህም በኩል 60 ኪሎ ግራም የሚመዝን ነገር አለ ማለት ነው። እሺ addition and subtraction properties of equality indicate that adding or subtracting the same quantity to each side of an equation result in an equivalent equation. So ሌላ ኢኩቫለንት የሆነ ኢኩዌሽን ነው የሚሰጠው እንጂ ተመሳሳይ ለምሳሌ እዚህ ጋር 60 ግራም ቢኖር በዚህ በኩልም 60 ግራም ቢሆን ባላንስን እኩል ናቸው። ነገር ግን ለምሳሌ ከዚህም 20 ኪሎ ግራም ብንቀንስ ከዚህም 20 ኪሎ ግራም ብንቀንስ በዚህ የሚቀረን 40 በዛም የሚቀረን 40 ኪሎ ግራም ይሆናል። ስለዚህ አሁንም ሁለቱም እኩል ናቸው ማለት ነው። እንደዛው በዚህም በኩል 20 ብንጨምርበት 80 ኪሎ ግራም ይሆናል። በዚህም በኩል 80 ብንጨምርበት 80 ኪሎ ግራም ይሆናል። ስለዚህ ሁለቱም መጀመሪያ ከነበረው ኢኩዌሽን ኢኩቫለንት የሆነ ሌላ ኢኩዌሽን ነው የሚሰጠን እንጂ ኢኩዌሽናችን ሌላ አንሰር አይኖርም፣ ሌላ ሶሉሽን ሴት አይኖርም። ሶሉሽናችን ተመሳሳይ ነው ማለት ነው። This is true because if two quantities are increased or decreased by the same amount, then the resulting quantities will also be equal. See figure 2.1 below. ይህንን ዲያግራም በደንብ ተመልከቱ። ለምሳሌ 60 60 ነበረ። then በዚህ በኩል 30 ጨመረ፣ በዚህ በኩል 30 ጨመረ። ሲጨምር ስንት ይሆናል? በዚህም በኩል 90 በዚህም በኩል 90። ያ ማለት 90 ባላንስ ነው፣ ሁለቱም እኩል ናቸው ማለት። ግን ሌላ ኢኩዌሽን ይሰጣል፣ ሌላ ኢኩቫለንት የሆነ ኢኩዌሽን። ሶሉሽን ሴቱ ግን ተመሳሳይ ነው። For all rational numbers a, b and c where c is different from 0 and if an equation a and b ሁለት ኢኩዌሽኖች አሁንም እኩል ቢሆኑና then a times c በሆነ ነምበር በc ወይም በሆነ ቁጥር a ብናባዛ የሚሰጠው bን በዛው ተመሳሳይ ቁጥር ከምናባዛው ጋር እኩል ነው የሚሰጠው ማለት is true for any rational number cን ለምሳሌ 0 ካይደለ 0 ከሆነ ግን ልክ አይመጣም። 0 ከሆነ ለምሳሌ a እና b እኩል ካልነበሩ እኩል ያደርጋቸዋል ማለት ነው።
ነገር ግን ኤ እና ቢ እኩል ሆኖ ሲ ደግሞ ሌላ ቢሆን ኤ ሲባዛ ሲ እና ቢ ሲባዛ ሲ እኩል ነው የሚሆነው ቢኮዝ ኤ እና ቢ እኩል ከነበሩ ማለት ነው። ኢፍ አን ኢኩዌሽን ኤ እና ቢ እኩል ናቸው አሁንም is true when a divided by c which is equal to b divided by c አሁንም ኤን ለሲ ብናካፍል የምናገኘው እና ቢን ለሲ አካፍል የምናገኘው እኩል ቢኮዝ ኤ እና ቢ እኩል ከነበሩ ማለት ነው። ሶ ይህንን ሀሳብ ይዛችሁ ኤኒ ሊኒየር ኢኩዌሽን ኢዝሊ ሶልቭ ማድረግ ትችላላችሁ። ሁለት ሩሎች አሉ። አዲሽን እና ሳብትራክሽን አንድ አይነት ባህል ያለው ሁለት እኩል የነበሩ ነገሮች ላይ እኩል የሆነ ነገር ብንጨምር ወይ እኩል ነገር ብንቀንስበት ተመሳሳይ ነው አሁን የሚሆኑት። አሁንም ማልቲፕሊኬሽን ላይ እና ዲቪዥን ላይ እኩል የነበሩ ነገሮች ኤ እና ቢ እኩል የነበሩ ቁጥሮች ለተመሳሳይ ቁጥር ቢካፈሉ አሁንም እኩል ናቸው ወይ በተመሳሳይ ቁጥር ቢባዙ አሁንም እኩል ናቸው ማለት ነው። To understand the multiplication property of equality, consider the following example. አሁንም ይህንን ኤግዛምፕል እንመልከት። Suppose you start with a true equation such as 20 which is equal to 20 20 እኩል ይሆናል 20 በዚህ በኩልም 20 ኪሎ ግራም አለ በዛም በኩል 20 ኪሎ ግራም አለ። If both sides of an equation are multiplied by a constant such as 2, the result is also a true statement. So ሁለቱንም እጥፍ ብናደርጋቸው በዚህ በኩል ሌላ 20 ኪሎ ግራም ብንጨምር ወይም በሁለት ብናባዛ 40 ይሆናል። እዚህ ጋርም ሌላ 20 ኪሎ ግራም ወይም በሁለት ብናባዛ 40 ኪሎ ግራም ይሆናል። ሶ አሁንም 40 ኪሎ ግራም ከ40 ኪሎ ግራም ጋር እኩል ነው የሚመዝኑት ማለት ነው። እኩል ነው የሚመዝኑት። ሶ ምናልባት የነጋዴን ነገር ካወቃችሁ በባላንስ በደንብ ይገባዋል በዚህ በሚዛን ማለት ነው። ኦኬ ሶ 20 እና 20 ሁለት 20 ጨመረ በዛም ሁለት 20 ሶ 40 40 ይሆናል እኩል ናቸው። እሺ ሲሚላርሊ አሁንም ሃፍ ብንቀንስ ለሁለት ብናካፍል ይሄ 10 ይሆናል ይሄም 10 ስለዚህ 10 እና 10 አሁንም ሁለቱም እኩል ናቸው ማለት ነው። በዚህ ህግ በትራንስፎርሜሽን ህግ ኤኒ ሊኒየር ኢኩዌሽን ሶልቭ ማድረግ እንችላለን። ሁለት ሩሎች አሉ። የአዲሽን እና ሳብትራክሽን ተመሳሳይ ነው። የዲቪዥን እና የማልቲፕሊኬሽን ተመሳሳይ ነው። በዛ መንገድ ሶልቭ ማድረግ እንችላለን። ኤግዛምፕል 7 ላይ to find x from x plus 6 which is equal to 90 ለምሳሌ ባላንሱ ላይ በአንድ በኩል x plus 60 አለ በሌላ በኩል ደግሞ 90 አለ። አሁን x ስንት ቢሆን ነው ከ60 ጋር ተደምሮ 90 ጋር እኩል ሊሆን የሚችለው? ይህንን ለማወቅ አሁን እዚህ ጋር ሲምፕሊ 30 ብንለው መልሱ 30 ነው። ነገር ግን ቁጥሮቹ በዛ የሚሉ ከሆነ ወሰብሰብ የሚሉ ከሆነ አሁን በትራንስፎርሜሽን ህግ በዚህ በኩል ያለው ማጥፋት እንችላለን። በዚህ በኩል ሲቀነስ 60 ካለን በዚህም በኩል ሲቀነስ 60 እናደርጋለን። ያ ማለት ትራንስፎርሜሽን ሩል ነምበር 1 ያ ማለት ምንድነው? ኤ እና ቢ እኩል ከሆኑ ከኤ ሲ ብንቀንስ እና ከቢ ደግሞ ሲ ብንቀንስ እኩል ናቸው አሁን የሚሆኑት ማለት ነው። አሁን ሲያችን ስንት ሆነ? 60 ሆነ ማለት ነው። 60 ሆነ። 60 የምናደርግበት ምክንያት በዚህ በኩል ያለው 60 ጠፍቶ ኤክስ ብቻውን እንዲቀር ኤክስ ብቻውን ቀረ ማለት የሱ ቫልዩ በዚህ በኩል ካለው ጋር እኩል ይሆናል ማለት ነው። በዚህ ራይት ሃንድ ሳይድ ከሚመጣው ቁጥር ተቀናንሶ ከሚመጣው ቁጥር ጋር እኩል ነው የሚሆነው ማለት ነው። ሚዛናችን ላይ ኤክስ ብቻውን በአንድ በኩል ቢቀር ሶልቭ አደረገ የሚባለው የኤክስን ቫልዩ አወቅን አናውን ስለሆነ የማይታወቅ ቫሪያብል ስለሆነ አወቀን ማለት ነው። ስለዚህ ማይነስ 60 በዚህም በኩል ማይነስ 60 በሁለቱም በኩል 60 60 ስላነሳን አሁንም ባላንሱ ተመሳሳይ ነው ማለት ነው። 60 ከ60 ላይ 60 ዜሮ ነው። ኤክስ ፕላስ ዜሮ ይሆናል ወይም ኤክስ ብቻ ይሆናል ማለት ነው። which is equal to 90 minus 60 which is equal to 30 ከ60 ላይ ከ90 ላይ 60 ስንቀንሰው ኤክሳችን
30 ይሆናል ማለት ነው። this is a good example. Example 8 ላይ solve each of the following equation by using addition rules. addition rule በመጠቀም እነዚህ ሁለቱን ኤግዛምፕሎችን ሶልቭ አድርጉ ይላል። እዚህ ጋር ሶሉሽን ሰርቷል። ሶሉሽኑን ማየት እንችላለን ወይ ራሳችንን መስራት እንችላለን። so x plus 3 over 5 which is equal to 8 over 5, this is the given equation. እዚህ ጋር የተሰጠ ነው። so አሁን አላማችን ምንድነው? ኤክስ ብቻ እንዲቀር እዚህ ጋር ፕላስ እዚህ ጋር የነበረን ቁጥር ወደዚህ ማሻገር ነው። ወደዚህ ለማሻገር እዚህ ጋር በሌፍት ሃንድ ሳይድ ያለው ሲቀነስ 3/5 ማድረግ አለብን። ማይነስ 3/5። ስለዚህ ተቀናንሶ እኩል ስለሆኑ 0 ይሆናል። በዚህ በኩልም በተመሳሳይ ማይነስ 3/5 ማድረግ እንችላለን። ማድረግ ይኖርብናል ማለት so adding minus 3/5 on both side በሁለቱም ሳይድ ላይ minus 3/5 መጨመር ወይም 3/5 መቀነስ እንደማለት ነው። so በዚህ በኩል x plus 0 ይቀራል። በዚህ በኩል 8 ሲቀነስ 3 5 ነው። ሲካፈል 5 5 ሲካፈል 5 1 ይሆናል ማለት so x ብቻውን በዚህ በኩል which is equal to 1. this is the solution set of x. x ስንት ነው የሚሆነው? 1 ማለት ነው። 1ን እዚህ ጋር ብንከተው 1 ሲደመር 3/5 እኩል ይሆናል 8/5። 1 እዚህ ጋር ላለች 1 ኦቨር 1 1 ሲካፈል 1 ይሆናል። እሺ ሲባዛ በ5 5 5 ሲደመር 3 8 ሶ ከስር ደግሞ 5 አለ ማለት 8/5 ጋር ኢኩል ነው። ሶ ቼክ እናደርጋለን አንሰራችን ልክ ነው አይደለም የሚለው ማረጋገጥ ይኖርብናል ማለት ነው። ኤክስን 1 እዚህ ጋር ብንተካው ሶ 8/5 ጋር እኩል ይሆናል ማለት ነው። ኦኬ ቢ ላይ x minus 6 which is equal to minus 20. this is the given equation. so x ብቻውን እንዲቀር ለምሳሌ minus 6 እዚህ ጋር አለ። ይሄ 0 እንዲሆን ፕላስ 6 ማድረግ አለብን። ፕላስ 6 ካደረግን ይሄ 0 ይሆናል። 6 ሲቀነስ 6 0 ነው። then እዚህ ጋር minus 20 ላይም ደግሞ ፕላስ 6 ማድረግ አለብን። so በዚህ በኩል minus 14 ይሆናል። x which is equal to minus 14 ይሆናል ማለት ነው። ለምሳሌ minus 14 minus 6 minus minus ስለሆነ 14 እና 6 20 ይሆናል። then minus ሳይን እናስቀምጣለን። ስለዚህ አንሰራችን ትክክል ነው ማለት ነው። so this is the transformation rule number 1 ወይም addition ወይም subtraction ማለት ነው። question number 9 solve each of the following equation by using multiplication rule. በmultiplication rule ይሄንን ሶልቭ አድርጉ ይላል። ሶ ማልቲፕላይ ማድረግ አለብን። የሆነ ነምበር በዚህ ላይ አባዝተን በዚህም በኩል ተመሳሳይ የሆነ ነምበር ብናባዛ ምን ያገኝ ተመሳሳይ ኢኩዌሽን እናገኛለን ወይ ኢኩቫለንት ኢኩዌሽን እናገኛለን። ለምሳሌ 8 እንዲጠፋ ሲባዛ በ1 8ኛ ማድረግ አለብን። ሶ 1 ሲባዛ 8 8 ሲካፈል ለ8 1 ሶ ኤክስ ብቻውን ይቀራል። በዚህ በኩል ደግሞ 1 ሲባዛ 72 72 ሲካፈል ለ8 ይሆናል ማለት ነው። ሶ አንሰራችን 72 ለ8 9 ይሆናል ማለት ነው። ሶ እዚህ ጋር አንሰር ተሰርቷል። so 8x which is equal to 72. this is the given equation. so multiplying 1 over 8 in both sides ሁለቱም ሳይድ ካባዛ አሁን ኢኩዌሽኑ አይቀየርም ተመሳሳይ ናቸው ማለት ነው። then 1 over 8 times 8 means 1 over 1 ወይም 1 ነው የሚሆነው then times x which is equal to 72 divided by 8 is 9. then the value, this is the solution set of the value of x here 9 ይሆናል ማለት ነው። check when x is equal to 9 8 over 8 times እዚህ ጋር ይሄ የመጀመሪያው ኢኩዌሽኑ እዛ ውስጥ ስንከተው 9ን 8 ጊዜ 9 72 which is equal to ከ72 ጋር እኩል ነው። so the statement is here the statement is true
ትሩ ነው የሚሆነው ማለት ነው። ኦኬ እዚህ ጋር ደግሞ -4/5 ታይምስ ኤክስ which is equal to 4 ሶ እንደዚህ በሚሆንበት ጊዜ በፍራክሽን የተቀመጠ ከሆነ ሪሲፕሮካል ማድረግ አለብን። ሶ -5/4 በዚህ በኩል ታይምስ -5/4 በዚህም በኩል -5/4 ይሆናል ማለት ነው። ቢኮዝ ስንገለብጠው 4 ያጠፋል፣ 5 ያጠፋል። ሶ ኤክስ ብቻውን ይቀራል ማለት ኤክስ ብቻውን ይቀራል። ይሄ ደግሞ 1 ነው የሚሆነው። ሶ ይሄ ኦኬ 44 10 ነው። 10 ጊዜ 5 50 ይሆናል ማለት ሶ this is the simplified form። እዚህ ጋር x is -50 -50 ቢሆን አንሰራችን ልክ ይሆናል ማለት ነው። when x is equal to -50 እዚህ ጋር -15 ከተን ቼክ ብናደርግ 40 ይሆናል። ሶ this is true ይሆናል። ወይም ሶሉሽን ሴታችን ኤክስ ቫልዩ -50 ልክ ነው ማለት ነው። ሶ ተማሪዎች የዛሬ ቪዲዮ በዚህ ላይ እናበቃለን። ቪዲዮ ከተመቻችሁ ላይክ፣ ሰብስክራይብ አድርጉ። ሀሳብ አስተያየት ካላችሁ በኮሜንት ቦክስ ውስጥ ማስቀመጥ ትችላላችሁ። በሌላ በቀጣይ ሊኒየር ኢኩዌሽን ኦን ዋን ቫሪያብል ቫሪያብላችን ዋን ሲሆን አንድ ሲሆን ፎር ኤግዛምፕል እዚህ ጋር የተቀመጡ አሉ 3x + 5 which is equal to 0 ሶ በዚህ ኢኩዌሽን ውስጥ ስንት ቫሪያብል አለን? አንድ ቫሪያብል that is x ብቻውን ማለት ነው። ሌላም ቫሪያብል ሊጨመር ይችላል። ሶ የዋንን መጀመሪያ ማወቅ አለብን። ዴን 2 እያልን እንቀጥላለን። እስከዛው እያነበባችሁ ቆዩ። ስለተከታተላችሁ አመሰግናለሁ።